ሰላም እንዴት አላችሁ ተመልካቾቼ እንዴት ከረማችኋል እንዴት ሰንብታችሁልኛል እኔ ያለዋለሁ በጣም ሰላም ነኝ እንግዲህ ዛሬ አዲስ ስራ ይዤላችሁ መጥቻለሁ ዛሬ እንግዲህ ወቅቱ የዚህ የዝኩኒ የደበርጃን የዱባ ወቅት እንደምሆኑ መጣን ደበርጃን ዛሬ ልሰራችሁ ያሰብኩት ቆንጆ ለስለስ ያለ ቀይ ወጥ እንሰራለን አብረን እዚህ ጋር እንደምታዩት ደበርጃን እንደዚህ ሰዓት ላለ መውሰድ ላጥላጥ አርጌ ይዤ መጥቻለሁ ሙሉን መላጥ ትችላላችሁ ምንም ያለ መላጥ ትችላላችሁ እንደፈለጋችሁ ማድረግ ትችላላችሁ እና ምንም ነገር ስራዬን ከመጀመሪያ በፊት ማድረግ እንደመሰላችሁ ደበርጃን በባህሪው ሲጠበስ እንጂ ሲቀቀል ፍሬው የሚያወጣው የሆነ የሚመር ነገር አለ ማለት ነው እሱን ጠብሳችሁ ከሰራችሁ ችግር የለውም በጣም ይጣፍጣል ቆንጆ ነው ነገር ግን ደግሞ እንደ ስፖንጅ እንደመሆኑ መጣን በጣም ዘይት ይመጣል ማለት ነው ስለዚህ እኔ ምን አደርጋለሁ መሰላችሁ ከመጥበስ ይልቅ ኦቨን ውስጥ ከትቼ በትንሽ ዘይት አብሰሉን የመረጥኩት ማለት ነው ከዛ በኋላ መሰራው ወጥ ውስጥ ልጨምረው ማለት ነው እንደዛ ግን ካረጋችሁት መምረሩ አሁንም ትንሽ ስለሚኖረው ስንቀቅለው ወጡ ስንጨምረው ማለት ነው ኦቨን ውስጥ አድርገን ከበላነው ችግር የለውም ግልጽ እንዲሆናችሁ የምፈልገው ነገር ግን ወጡ ውስጥ ጨምረን እንደዚህ ቀቀል አድርገን ነገር ከተመገብነው በደንብ ካልተጠበሰ የመምረሩ ነገር አሁንም ብቅ ይላል ማለት ነው ያ ነገር እንዳይከሰት መጀመሪያ ምን ማድረግ አለብን መሰላችሁ በጨውና በውሃ መዘፍዘፍ መቻል አለብን ማለት ነው ስለዚህ መጀመሪያ እኔ በጨውና በውሃ ዘፈዝፈውና ከዛ ወደሚቀጥለው ስራዬ እሸጋገራለሁ ማለት ነው ተቻላለ ይሄ ፍሬው ይመራል ማለት ነው ከዛ እንደዚህ ከታተፍነውን እቃችን ውስጥ እንጨምርና ከዛ ይታያችኋል ጨው በደንብ አድርግበታለሁ ከዛ ውሃ እንደዚህ ጨምርበታለሁ ዘለል እስኪሎ ድረስ ቢያንስ ለአንድ ሰዓት ያክል እንደዚህ ከድኛ አስቀምጠዋለሁ ማለት ነው ከዛ በግምት አንድ ሰዓት ያክል ሲሆነው እንግዲህ በደንብ አድርገን ማጥለል ይኖርብናል ማለት ነው ከዛ በኋላ እንግዲህ ኦቨን ውስጥ ገብቶ ጠበስ ብሎ የሚጣፍጥ ቃና እንዲኖረው እንደዚህ እንዳይቀቀልብኝ ኦቨን ውስጥ እንደዚህ ውሃውን ጥርግ አድርግለታለሁ ነግሬያችኋለሁ ከመጠን በላይ ነው ውሃ የሚመጣው እንዲሁም ዘይት በቃ ስፖንጅ በሉት ከዛ እንግዲህ ያዘጋጀነው ትሪ ላይ እንደዚህ ዘራር እናረግና ምንም አንጨምርበትም እንዲያጣብስልን ብቻ ትንሽ እንደዚህ ዘይት እናደርግበታለን ይበቃዋል ታከዘ ከጨመርንበት ወጡን ደግሞ ስንሰራ ወጡ ስለምንጨምር ከበቂ በላይ ነው ከዛ በ180 ዲግሪ ሴልሺየስ ከላይና ከታች ለኩሰን እንደዚህ ለ30 ደቂቃ ያክል እናቆየዋለን ከዛ አሁን ደግሞ ደበርጃናችን እስኪበስልልን ድረስ እኛ ሶሱን እናዘጋጃለን አያችሁት በጣም ብዙ ሽንኩርት ነው ያረኩት ብዙ ሽንኩርት አስላችሁ እንደ ዶሮ ነው ማለት ሳይሆን ግን እንደ የዱባው ስንሰራ እንደምንጠቀመው አይነት የሚያክል ሽንኩርት ማለት የተጠቀምኩትኝ ምክንያቱም ቆፍጠን አድርገን ልክ እንደ ዱባ ወጥ መስራት መቻል አለብን እናንተ እንግዲህ በማሽን ሆነ የምትፈጩት ሽንኩርታችሁን እንደኔ ውሃ መጨመር አይጠበቅባችሁም ማለት ነው እኔ ግን በጄ ስለሆነ የምከተፈው ሁሌ ሽንኩርት እንደዚህ የሞቀ ውሃ አረግና የሚቀዝቀዛም ሊሆን ይችላል ችግር የለውም እሱ ሽንኩርቱ እንዲበስል አደርጋለሁ ማለት ነው አሻለ እንደዚህ የሚያክል ውሃ ከጨመርኩበት በኋላ ክዳኑን ከድንና አበስላለሁ ሽንኩርቱ በዚህ መልኩ እየበሰለ ነው አሁን ምን እናደርጋለን መሰላችሁ ግማሽ ሰዓት ስለሆነው ደበርጃናችን እናወጣለን ሰዓት እናጠፋለሁ
አይታችኋል። ብዙ ዘይት የለውም። በጣም ቆንጆ ነው የሆነው። እንግዲህ ሶሳችንን ቆንጆ አድርገን ወጡን ከሰራን በኋላ ሶሱን ከሰራን በኋላ ደበርጃናችን ደግሞ ጨምረን በቆንጆ ሁኔታ እናበስላለንና ጥሩ ወጥ ይወጣዋል ማለት ነው። አሁን ሽንኩርታችን ውሃውን መጥቷል። ስለዚህ ዘይት እናደርጋለን። በዘይቱ ደግሞ ሽንኩርቱን እንጠብሳለን። እንደዚህ ጥግ ጥግ ላይ ያለውን ሽንኩርት ጽድት ካላረገን በኋላ ላይ ከሌላው ሽንኩርት ላይ ፍጥጥ ብሎ የሚታየው እሱ ነው። አሁን ደግሞ እዚህ ጋር ትንሽ የነጭ ሽንኩርትና ዝንጅብል አለ። እሷን እንደዚህ ጨምራለሁ። አብሬ እሱንም ጥብስ አሁን ደግሞ እዚህ ጋር 2 ቲማቲም ልጣጩን ልጬ እቤት የፈቀፈኩት ነው። እሱ እንደዚህ ጨምራለሁ። አሁን በርበሬ ጨምራለሁ። ትንሽ የበርበሬ ጨምርና ካነሰ ባይሆን ጨምራለሁ። በዚህ በሙቀት ደግሞ እንዳንቃጠል ሙቀት በዚህ ላይ ብዙ በርበሬ ተበልቶ አይቻልም ማለት ይበቃኛል። ከዛም ጥቁር አዝሙድ ወይም ደግሞ ጥቁር ቅመም እጨምራለሁ። ከዛ ይታያችኋል። በደንብ አድርገን እንደዚህ ሙትት እስከሚል ድረስ ሽንኩርቱ ካቁላላ ነው በኋላ ከጎን የሞቀ ውሃ አለ። እሱን እንደዚህ እከልሳለሁ። በጣም ብዙ ኋላ አረገም መረቅ እንዲሆን ስለማልፈልግ ማለት ነው። እንደነገርኳችሁ አጠር ያለ ቆንጆ ቆፍጠን ያለ ወጥ ነው መስራት የምፈልገው። ስለዚህ ብዙ ውሃ ሳላበዛ እንግዲህ ውሃውን እንደዚህ ከልሼ እንዲተከተክ አደርጋለሁ። ታቻል እዛ በዚህ መልኩ ትክትክ ሲልልኝ ቅድም ደበርጃኑን በጨው ዘብዝፌዋለሁ አይታችኋል። ስለዚህ ብዙ ጨው አልጨምርም። ተወሰነ ጨው ግን እንደዚህ ለሶሱ ጨምርና ባይሆን ካነሰ በኋላ ላይ ቀምሼ እጨምራለሁ ማለት ነው። ከዛ በኋላ መከለሻ ነው የምጨምረው። ከዛ ልክ እንደዚህ እንዳለ ምን አደርጋለሁ መሰላችሁ? ጠብሼ የነበረውን እንደዚህ ደበርጃን አምጥቼ እንዲጨምረዋለሁ።
ከዛ እንደዚህ ጨምርና እሳቱን ቀንሼ ቀስ ብሎ እንዲንተከተክ ነው ማረጋው በጣም እሳቱን ጨምሬ በኃይል እንዲንተከተክ አረጌ ደበርጃኑ እንዲፈራርስ አላደርግም ማለት ነው ትችላለ ከዛ እንግዲህ በዚህ መልኩ ተቻለ እንዳይፈራርስብን በጣም አናማስለው አንድ 5 ደቂቃ ያክል እንደዚህ አብረን ካንተከተክነው በኋላ ጫውን ቀምሻለሁ ሁሉም ነገር ቆንጆ ነው ስለዚህ እሳቱን አጠፋለሁ ማለት ነው ዝም ባይበርድም አሁን ደግሞ እንደዚህ ሰናይዋለን አጨብጭቡ ይቀመስ ይቀመስ ለሶል ይቀመስ ይቻላል በጣም በእውነት ነው የምላችሁ ሁላችሁም ልትሞክሩት የሚገባ የወጥ አይነት ነው በጣም ነው የሚጣፍጠው በጣም አፍ ላይ ቅልል ያለ ነው በርበሬም ብዙ አልበዛውም እንዲ አፍ ላይ ለስለስ ያለ ነው አሁን እንግዲህ ሙቀት እንደመሆኑ መጠን ለስለስ ያለ ነገር መብላት መቻል አለብን አይደል ስለዚህ ከበጋው ጋር በጣም ተስማሚ ነው ማለት ነው እንግዲህ ደግሞ ኢትዮጵያ ያላችሁ ብርድ ያለበት ቦታ ያላችሁ በርበሬያችሁን ጨመር አድርጋችሁ ቆንጆ አድርጋችሁ ቆፍጠን አድርጋችሁ ከዚህ በለጠ መስራት ይችላልላችሁ ማለት ነው እንግዲህ እኔ እንደ ሁሌው የምላችሁ ስሩ ሞክሩ ብሉ ነው ለዛሬ የነበረኝ የደበርጃን የወጥ አሰራር ይሄን ይመስል ነበር አዲስ የሆናችሁ ቻናሌን ከወደዳችሁት ሰብስክራይብ ማድረጋችሁ እንዳትረሱ የሰራቱን ደግሞ ካደነቃችሁ በላይክ ፍቅራችሁን ግለጹ በሌላ በቆንጆ ምግብ ስራ እስከምንገናኝ ሰላም ሁኑልኝ ባይ ባይ